ሰላም ጤና ይስጥልን የኦሮሚያ ሚዲያ ኔትወርክ አድማጮችና ተመልካቾቻችን፣ ዕለታዊ ዜና ይዘን ቀርበናል። ከዜናው ጋር ራሄል ግርማ ነኝ። የጠቅላይ ሚኒስትር ዶክተር አብይ አህመድን የሰላም ጥሪ ተከትሎ በብርጋዴር ጀነራል ከማል ገልቹ የሚመራው የኦሮሚያ አንድነት ነፃነት ግንባር አንድ የልዑካን ቡድን ፊንፊኔ መግባቱ ታወቀ። 9 አባላት ያለው ልዑኩ ዛሬ ፊንፊኔ ሲገባ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር አቀባበል ተደርጎለታል። የኦሮሚያ አንድነት ነፃነት ግንባር ልዑክን የሚመሩት አቶ ተማም ባቴ ግንባሩ ከዚህ በፊት ከመንግስት ጋር በተደረገ ውይይት በቀጣይ በሚደረጉ የፖለቲካ ተሳትፎ መግባባት ላይ በመድረሳቸው ወደ ሀገር ቤት መግባቱን ተናግረዋል። የኦሮሞን ሕዝብ ጥያቄ ለማስከበር በትጥቅ ትግል ውስጥ የነበሩት የፖለቲካ ድርጅቶች ትግላቸውን በሰላማዊ መንገድ ለማካሄድ መወሰናቸውን እንደሚያደንቅ የኦሮሞ ሕዝብ ዲሞክራሲያዊ ድርጅት ኦህዴድ ገለጸ። ኦህዴድ ለኦሮሞ ህዝብ ጥያቄ ምላሽ ለመስጠት ከሚታገሉ የተለያዩ ድርጅቶች ጋር ያለውን ልዩነት በሰላማዊና ዲሞክራሲያዊ መንገድ ለማስተናገድ ዝግጁ እንደሆነ አስታውቋል። ኦህዴድ ወደ ፊንፊኔ ያቀኑትን በብርጋዴር ጀነራል ከማል ገልቹ የሚመራው የኦሮሚያ አንድነት ነፃነት ግንባር የልዑካን ቡድንን እንኳን ደህና መጣችሁ ብሏል። የአሜሪካ ብሔራዊ ምርመራ ቢሮ ኤፍቢአይ ባለሙያዎች በመስቀል አደባባይ በተፈጸመው የቦምብ ጥቃት ላይ የሚያደርጉትን የምርመራ ስራ መጀመራቸው ተነገረ። 4 የአሜሪካ ብሔራዊ የምርመራ ቢሮ ኤፍቢአይ መርማሪ ባለሙያዎች ወደ ፊንፊኔ ያቀንተው የምርመራ ስራቸውን እያከናወኑ እንዳሉ የጠቅላይ ሚኒስትሩ ጽህፈት ቤት ኃላፊ አቶ ፍጹም አረጋ ለአሜሪካ ድምፅ ራዲዮ ገልጸዋል። በቤኒሻንጉል ጉሙዝ ክልል በቶንጎ ከተማ ለድጋፍ ሰልፍ በወጡ ሰዎች ላይ የክልሉ ፖሊሶች ተኩስ ከፍተው 3 ሰዎችን ሲገሉ 25ቱን ደግሞ ማቁሰላቸውን ምንጮች ለኦኤምን ገልጸዋል። ከዚህ ጋር ተያይዘው ከ1000 በላይ የሚሆኑ ሰዎች ከቤት ንብረታቸው ተፈናቅለው በቤጊ ፖሊስ ጣቢያ ተጠልለው እንደሚገኙ የአካባቢው ነዋሪ ለኦኤምን ተናግሯል። የደቡብ ኢትዮጵያ ህዝቦች ዴሞክራሲያዊ ንቅናቄ ደኢህዴን ሊቀመንበር የነበሩት ሽፈራው ሽጉጤ በገዛ ፈቃዳቸው ከድርጅቱ ሊቀመንበርነት ለቀቁ። አቶ ሽፈራው በደኢህዴን ማዕከላዊ ኮሚቴ አስቸኳይ ስብሰባ ላይ የመልቀቂያ ጥያቄ አቅርበው ምላሽ አግኝተዋል። በዚህ መሰረት ከድርጅቱ ሊቀመንበርነትና ስራ አስፈጻሚነትም ለቀዋል። በቅርቡ በክልሉ በተለያዩ ብሔረሰቦች መካከል በተፈጠረ ግጭት ጠቅላይ ሚኒስትሩ የስልጣን እርከን ላይ የሚገኙ የክልሉ ባለስልጣኖች በአስቸኳይ ስልጣን እንዲለቁ መጠየቃቸው ይታወሳል። በአቶ ሽፈራው ሽጉጤ ምትክም ወይዘሮ ሙፈሪያት ካሚል የደቡብ ኢትዮጵያ ህዝቦች ዴሞክራሲያዊ ንቅናቄ ደኢህዴን ሊቀመንበር ሆነው ተመርጠዋል። በኢትዮጵያ የፖለቲካ መብቶችን በማፈን የተለዩ ህግጋትን ለማሻሻል መሰረታዊ የፍትህ ስራ ለውጥ ለማካሄድ የሚንቀሳቀስ ብሔራዊ ምክር ቤት መቋቋሙ ተሰማ። በጠቅላይ አቃቤ ህግ አቶ ብርሃኑ ጸጋዬ ሰብሳቢነት የሚመራው የፍትህና የህግ ስርዓት ማሻሻያ ብሔራዊ ምክር ቤት ባለፈው ሳምንት እንደተቋቋመ ይነገራል። በውጭ ሀገራት የተመረጡ የህግ ባለሙያዎች ከአዲስ አበባ ዩኒቨርሲቲ እና ሌሎች ከፍተኛ የትምህርት ተቋማት ባለሙያዎች ጋር በግል ስራ የተሰማሩ የህግ ባለሙያዎች የምክር ቤቱ አባላት እንደሆኑም ታውቋል። የጸረ ሽብር አዋጅ፣ የበጎ አድራጎትና ሲቪል ማህበራት እንዲሁም የሚዲያ አዋጆች እንዲሻሻሉ ትኩረት የሚደረግባቸው ህጎች ናቸውም ተብሏል። በመጨረሻም የምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድ ኮሎኔል ገብረ እግዚአብሔር አለምሰገድን ከስልጣን ማባረሩን ገለጸ። ኢጋድ እንደ አውሮፓውያኑ አቆጣጠር ሰኔ 25 2018 ከዛሬ ጀምሮ ኮሎኔል ገብረ እግዚአብሔርን እንዳባረረ አስታውቋል። ኮሎኔሉ በእጁ ያሉ የድርጅቱ ንብረቶችን እንዲያስረክብም ታዟል። ኮሎኔል ገብረ እግዚአብሔር በኢጋድ ዋና ጸሐፊ በተጻፈ ደብዳቤ ነው ከከፍተኛ ፖለቲካ አማካሪነት ስራው እንደተባረረ የታወቀው። ዕለታዊ ዜናችን በዚህ ተፈጸመ። ሰላም ሰላም።